ሰላም እንዴት ናችሁ? ዛሬ ዩኒት ሲክስን ፓርት ቱ ከላይን ትራንስሌሽን ከሚለው ጀምረን ካየን በኋላ መጨረሻ ላይ ኤክሰርሳይዝ ሲክስ ፖይንት ቱን እናያለን ማለት ነው። ወደ ኤክሰርሳይዝ ከመሄዳችን በፊት ስለ ላይን ትራንስሌሽን በኤግዛምፕል መልክ የተወሰነ ነገር እናያለን ማለት ነው። እዚህ ጋር ምንድን ነው ኤግዛምፕል ስሪ ኢፍ ትራንስሌሽን ቲ ቴክ ኤ ፖይንት ኦፍ ኔጌቲቭ ቱ 3.12 ዜን ዋት ኢዝ ዘ ኢሜጅ ኦፍ ዘ ፎሎዊንግ ላይን ነው የሚለን። እዚህ ጋር ምንድነው ቲ አልተሰጠንም ማለት ነው። ቲ አልተሰጠንም፣ ግን በዚህ በቲ ትራንስሌት ስናደርገው የሆነን ፖይንት ከየት ወዴት ሄደ? ከኔጌቲቭ ቱ ኤንድ ስሪ ቱ ወደ ስንት ነው ሄደው? ይሄ ፖይንት ማለት ነው ወደ ዋን ኢንደ ስሪ ማለት ነው። ዋን ኢንደ ስሪ። አሁን ያልተሰጠን ፖይንት ቲ ነው። ቲን ለምሳሌ ምን ብንለው? ኤ እና ቢ ብንለው ማለት ነው፣ ወይ ደግሞ ኤክስ እና ዋይ ማለት ትችላላችሁ። ከዚህ በፊት ምን ብለናል? ለምሳሌ የተሰጠን ፖይንት ፖይንቱ ኤክስ እና ዋይ ቢሆን ይሄ ኤክስ እና ዋይ ትራንስሌት ባይ ኤ እንደ ቢ ከተባልን ምንድን ነው የምናደርገው ነው ያለው። ኤክስ ፕላስ ኤ ኮማ ዋይ ፕላስ ቢ ነው ያሉ ማለት ነው። ዋይ ፕላስ ቢ። ሶ በዚህ መሰረት አሁን ኤክስ እና ዋይ ይሄን ተሰጥቶ ነው። ስለዚህ እዚህ ጋር ሰብስቲዩት እናድርገው ማለት ነው። ኔጌቲቭ ቱ ኮማ ስሪ ማለት ነው። ኔጌቲቭ ቱ እንደ ስሪ ትራንስሌት ቱ ኤ እንደ ቢ አይታወቅም። ኤ እና ቢ አይታወቁም ማለት ነው። ኤ ኮማ ቢ ይህ ትራንስሌሽን ፖይንት ነው ማለት ነው። ስንት ሆነ አለን? ቱ ከዚህ ወደዚህ ነው ሄደው። ስለዚህ ኤ እና ቢን ስንደምር ኤክስ እና ዋይ ላይ አንድ እና ሶስት መጣ ማለት ነው። ዋን ኮማ ስሪ ማለት ነው። እንደዚህ መጣ ማለት ነው። ሶ የዚህ ኢሜጅ ይሄ ነው ማለት የዚህ ኢሜጅ ምንድን ነው ማለት ነው? አንድ እና ሁለት ነው የቀጥታ አንድ እና ሶስት ሰብ እስቲ እዚህ ጋር ሁለት ነች ሁለት ለማለት ነው። እዚህ ጋር ማለት ነው አንድ እና ሁለት ዋን እንደ ቱ ዋን እንደ ቱ ነው ማለት ነው። ስለዚህ ይሄ የዚህ ኢሜጅ ይሄንን ሆነ ማለት ነው። ስለዚህ አሁን ኤ እና ቢ ምን ይሆናሉ ማለት ነው? ምን ብለናል? ኔጌቲቭ ቱ ፕላስ ቢ ኔጌቲቭ ቱ ፕላስ ኤ ኢዝ ኢኳል ቱ ዋን ነው አይደል የመጣው እዚህ ጋር ዋን። ስሪ ፕላስ ቢ ስሪ ፕላስ ቢ ኢዝ ኢኳል ቱ ቱ ነው የመጣው። እዚህ ጋር ኤ ለማግኘት ሁለትን ወደዛ ስጄ ደምራለሁ። ስለዚህ ኤ ኢዝ ኢኳል ቱ ስንት ሆነ ማለት ነው? ስሪ። ቢስ ከሁለት ላይ ቺን ሶስትን ወደዚህ ስጄ ስቀንስ ኔጌቲቭ ዋን ይሆናል። ስለዚህ ትራንስሌሽን ፖይንታችን ስንት ነበረ ማለት ነው? ስሪ እንደ ኔጌቲቭ ዋን ማለት ነው። ስለዚህ ትራንስሌሽን ፖይንቱን አገኘን ማለት ነው። አሁን ትራንስሌሽን ፖይንቱን ካገኘን የኢኩዌሽኑን ኢሜጅ ለማግኘት አይከብደንም ማለት ነው። እንዴት ነው የምናገኘው? ለኤ ለምሳሌ ስንሰራ እዚህ ጋር ኤልን የተሰጠን፣ ስለዚህ የኤልን ኢሜጅ ነው የምንፈልገው ማለት ነው። ስሪ ኤክስ ማይነስ ዋይ ፕላስ ፎር ኢኳል ቱ ዜሮ ነው። አሁን እነዚህን ፖይንቶች ይችንና ይችን ፖይንት እዚህ ጋር ብናስገባ ይህንን ለዚህ ሰተን ለዋይ መፈለግ እንችላለን በእርግጥ። ነገር ግን አሁን ትራንስሌሽን ፖይንታችን ስላገኘን ቀጥታ እዚህ ጋር ሰብስቲቱት ማድረግ ነው። ሶ ይሄ የኢኩዌሽኑ ኢሜጅ ነው ማለት ነው። የዚህን ኢኩዌሽን ኢሜጅ ነው የምንፈልገው ማለት ነው ለኤ። ሶ ምንድን ነው የምናደርገው? ስሪ ኢንቱ ኤክስ ማይነስ ማን ስሪ ስሪ ማይነስ ዋይ ኢንቱ ኔጌቲቭ ዋን ኢንቱ ዋይ ማይነስ የዋይ ቫሊዩ ሲቀነስ ነው እዚህ ጋር ስሪ ኤክስ የመጣው ማለት ነው። እንዲሁም ኔጌቲቭ ዋይ የመጣው ሶ ኔጌቲቭ ኢንቱ ዋይ ማይነስ እዚህ ጋር ፕላስ ይሆናል ማለት ማይነስ ኔጌቲቭ ዋን ፕላስ ዋን ነው የሚሆነው ፕላስ ፎር ኢኳል ቱ ዜሮ ማለት ነው። ይሄ እንደዚህ ይሆናል ማለት ነው። ምን ለማለት ነው? የኤክስ ቫሊዩ ምንድን ነው የሚሆነው? ኤክስ ትራንስሌት ምንድን ነው ያለው? ቀጥታ ወደዚህ
ከምንገባ መጀመሪያ ቲን አግኝተናል። ቲን እንዴት እንዳገኘ ትራንስሌሽን ፖይንቱን ስሪ እንደ ኔጌቲቭ ዋን አግኝተናል። ከዛ በኋላ ኤክስ የኤክስን ትራንስፎርም ለማግኘት ምንድነው የምናደርገው? የትራንስሌት ለማግኘት ኤክስ ፕላስ ትራንስሌሽን ፖይንት ስሪ ማለት ነው ፕላስ ስሪ ይሆናል። እንደዚሁም የዋይን ትራንስሌሽን ለማግኘት ደግሞ ዋይ ኢዝ ኢኳል ቱ ዋይ ትራንስሌት ኢዝ ኢኳል ቱ ኤክስ ዋይ ማይነስ ዋን ነው የሚሆነው ማለት ነው። ይሄ ማለት ምን ይሆናል? ይሄ ትራንስሌሽኑ ከሆነ የኤክስ ቫሊዩ ምን ይሆናል? እዚህ ጋር ኤክስ ትራንስሌሽኑ ፕላስ ነው የምናደርገው ትራንስሌሽንን ፖይንቱን ካገኘን ብለን። ስለዚህ ቺን ኤክስ ለማግኘት ኤክስ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ኤክስ ትራንስሌት ማይነስ ስር ይሆናል። እዚህ ጋም እንደዛው ዋይ ዋይ ኢዝ ኢኳል ቱ ቺን አንድ እዚህ ጋር ምተን ስንደምር ምንድን ነው የሚሆነው? ቺኛ ዋይ ማለት ነው። እዚህ ጋር ይቺ ዋይ ነች እንዳታሳስታችሁ። እዚህ ጋር ዋይ ማይነስ ዋን ነው። ሶ ይቺን ዋይ ለማግኘት ቺን አንድ እዚህ ጋር ምትቼ መደመር ነው። ስለዚህ ዋይ ኢዝ ኢኳል ቱ ዋይ ትራንስሌሽን ፕላስ ዋን ይሆናል ማለት ነው። ሶ እዚህ ጋር የኤል እዚህ ጋር የኤል የተሰጠን ምንድን ነው? ስሪ ኤክስ ማይነስ ዋይ ፕላስ ፎር ነው የተሰጠን ኢዝ ኢኳል ቱ ዜሮ ማለት ነው። አሁን የተፈለገው ኤል ትራንስሌሽን ነው። ሶ እዚህ ጋር ስሪ ኢንቱ ኤክስ ስንት ነው አለን? ኤክስ ማለት ኤክስ ማይነስ ስሪ ነው። ሶ ኤክስ ማይነስ ስሪ ዋይስ ዋይ ፕላስ ዋን ፕላስ ዋን ፕላስ ፎር ኢዝ ኢኳል ቱ ዜሮ ማለት ነው። ስለዚህ አንድ ስቴፕ ያለ ነው ይችኛዋን ነበር። ያው ብዙ ጊዜ ግን እንደዚህ እንደሚሆን እንድታውቁ በዲፊኒሽን በኋላ እናየዋለን። ይህ ስሪ ታይምስ ኤክስ ስሪ ኤክስ ይሆናል። ስሪ ኤክስ ማይነስ ናይን ማይነስ ዋይ ማይነስ ዋን ፕላስ ፎር ኢዝ ኢኳል ቱ ዜሮ ማለት ነው። ከዛ እዚህ ጋር ስሪ ኤክስ ማይነስ ዋይ እዚህ ጋር ናይን ማይነስ ናይን ማይነስ ዋን ማይነስ ቴን ማይነስ ቴን ፕላስ ፎር ማይነስ ሲክስ ይሆናል ማለት ነው። ኢዝ ኢኳል ቱ ዜሮ ማለት ነው። ሶ ኢኩዌሽን የዚህ ኢንቨርስ ምን ሆነ ማለት ነው? የኤል ላይን የላይን ኤል ኤል የተሰጠን ማለት ነው። የዚህ ኢንቨርሱ ምን ይሆናል ማለት ነው? ስሪ ኤክስ ማይነስ ዋይ ማይነስ ሲክስ ይሆናል ማለት ነው። በዚህ መልኩ መስራት ትችላላችሁ። ወደ ቢ ላይ እንሄዳለን። ቢንም በተመሳሳይ ሁኔታ ነው። ቅድም ቲን ስላገኘን ትራንስሌሽን ፖይንታችን ስሪ እንደ ኔጌቲቭ ዋን ነው ብለናል። ስለዚህ የዚህንም ለማግኘት ልክ እንዳሁኑ እንጠቀማለን። እዚህ ጋር ምን ብለናል? ትራንስሌሽን ለማግኘት ትራንስሌሽን ኦፍ ኤክስን ለማግኘት ኤክስ ፕላስ ትራንስሌሽን ፖይንት የኤክስን ኮርዲኔት ማለት ነው። የዋይን ትራንስሌሽን ፖይንት ለማግኘት ደግሞ ምን ይሆናል ማለት ነው? ዋይ ማይነስ እቺ ማይነስ ስለሆን ማይነስ ዋን። ሶ እዚህ ጋር ይሄኛው ኤክስን ለማግኘት ምን እናደርጋለን? ኤክስ ኢዝ ኢኳል ቱ ኤክስ ትራንስሌሽን ማይነስ ስሪ ማለት ነው። ይሄኛውንም ተመሳሳይ ሁኔታ ዋይ ኢዝ ኢኳል ቱ እቺን አንድን እዚህ ጋር ምተን መደመርቱ ነው ዋይ ትራንስሌሽን ፕላስ ዋን ማለት ነው። ሶ እዚህ ጋር አሁን ዋይ ቦታ የዋይን ቫሉ የኤክስን ቫሉ ደግሞ ኤክስ ቦታ እንተካለን ማለት ነው። ስለዚህ እዚህ ጋር የዋይ ቫሉ ምንድን ነው? ዋይ ትራንስሌሽን ፕላስ ዋን ነው። ስለዚህ ፎር ኢንቱ ዋይ ትራንስሌሽን ፕላስ ዋን ፕላስ ቱ ኢንቱ ኤክስ ማለት ደግሞ ኤክስ ትራንስሌሽን ፕላስ ማይነስ ስሪ ነው የሆነው። ፕላስ ዋን አለችም ፕላስ ዋን ኢኳል ዜሮ ማለት ነው። ሶ ይሄን አሁን ዋይን ማለት ትራንስሌት ማለት አይጠበቅብንም፣ ለማሳየት ነው እንጂ ትራንስሌሽኗን ከላይ ፕራይም ያደረግ ነው። አሁን ሌላ ቫሪያብል ስለሌለን እዚህ ጋር እነዚህ ፕራይሞቹን እንደ ኤክስ እና እንደ ዋይ አድርገን መውሰድ እንችላለን። ስለዚህ ፎር ታይምስ ዋይ ፎር ዋይ ይሆናል። ፎር ዋይ ፕላስ ፎር ፕላስ ቱ ኤክስ ማይነስ ሲክስ ፕላስ ዋን ኢኳል ቱ ዜሮ እንላለን። ከዛ እዚህ ጋር ተመሳሳይ መደመር እንችላቸው ካሉ እንደምራለን። እዚህ ጋር ቱ ኤክስ አለን። ቱ ኤክስ ፕላስ ፎር ዋይ እዚህ ጋር ፎር ፕላስ ቱ ሲክስ ነው። ሲክስ ፕላስ ዋን ሰቨን ኢኳል ቱ ዜሮ ማለት ነው። ሶሪ እዚህ ጋር አራት ሲደመር ሁለት አራት ሲደመር አራት ሲቀነስ ስድስት ነዋል። እቺ እዚህ ጋር ማይነስ ነች። እቺ
ለዚህ እዚህ ጋር ተሳስተናል ስንደምር ተሳስተናል እቺ እናስተካክላታለን እዚህ ጋር አራት እና አንድ ስንደምር አምስት ነው ከአምስት ላይ ስድስት ስንቀንስ ማይነስ 1 ይሆናል ኢኳል ቱ 0 ስለዚህ የኤል ለቢ ማለት ነው ኤል ትራንስሌሽኑ 2x + 4y ማይነስ 1 አድርገን መጻፍ እንችላለን በዚህ መልኩ ነው የሚሰሩት ይሄ ኤክሰርሳይዝ ላይም ስላለ በኤክሰርሳይዝ በደንብ እናያለን ወደ ሚቀጥለው ኤግዛምፕል ስንል እዚህ ጋር በተመሳሳይ ሁኔታ ተሰርቷል ኖቴሽን ኖት እዚህ ጋር አለን ጀነራሊ ዘ ትራንስሌሽን ቬክተር ቲ ኤ ኮማ ቢ ትራንስሌት ፖይንት እዚህ ጋር ትራንስሌሽን ቬክተሩ ይሄ ነው ኤ እንደ ቢ ትራንስሌት ፖይንት ደግሞ ትራንስሌት የሚሆነው ፖይንት ደግሞ ኤክስ እና ዋይ ተሆነ ቱ ኤ ፖይንት ኤክስ ፒ ትራንስሌት የሆነው ማለት ነው ፕራይም ኤክስ ፕራይም ዋይ ፕራይም ኢዝ ጊቨን ባይ ፒ ኢዝ ኢኳል ቱ ወደዚህ ትራንስሌት ሲሆን ማለት ነው ኤክስ ፕራይም ኢዝ ኢኳል ቱ ኤክስ ማይነስ ኤ ኮማ ዋይ ትራንስሌት ኢዝ ኢኳል ቱ ዋይ ማይነስ ቢ እንደ ቀደሙ ስንፈልግ መዋል አይጠበቅብንም ማለት ለምሳሌ እዚህ ጋር ስንሰራ ቀደም እዚህ ጋር ኤክስ ፕራይም ዋይ ፕራይምን እየፈለግን ነበር ባጭሩ ግን ቀደም መጀመሪያ እንደጀመርኩት መስራት እንችላለን 3 ኢንቱ ትራንስሌሽን ፖይንታችን 3 እና ኔጌቲቭ 1 አግኝተናል እዚህ ጋር ኤክስ ማይነስ ትራንስሌሽን ፖይንቱ የኤክስ ቫልዩ 3 ነው ሶ ማይነስ 3 ማይነስ 1 ኢንቱ ዋይ የዋይ ደግሞ እዚህ ጋር ኔጌቲቭ 1 ነው ሶ ማይነስ ኔጌቲቭ 1 ስናደርግ ፕላስ 1 ይሆናል ፕላስ 1 ፕላስ 4 እንደዚህ ሶ ቀጥታ ፕራይም ይያልን ጊዜ አንወስድ ማለት ነው እዚህ ጋር በኤግዛምፕል ፕሩፍ ካረጋለን በኋላ ይሄንን ተጠቀሙ ብሎናል ማለት ነው ቀጥታ ወደ ኤክሰርሳይዝ እናልፋለን ማለት ነው ወደ ኤክሰርሳይዝ ስናልፍ ኤክሰርሳይዝ 6.2 ነው የምናገኘው ኤል 1 አንደኛ ጥያቄ ምንድን ነው የሚለው if translation t take point this to this translate ሲሆነው ከየት ወደ የት ሆነ from 1 to negative 4 1 1 in the negative 4 2 negative 3 and 2 ወደዚህ ትራንስሌት ሆናለን አሁን ትራንስሌት የሆነበትን ፖይንት አናቀም ትራንስሌሽን ፖይንቱን ስለዚህ ሱን ለመፈለግ ምንድነው የምናደርገው ትራንስሌሽን ፖይንት ከተሰጠን ምንድነው ትራንስሌሽን ፖይንቱ ለምሳሌ ኤ እና ቢ ብለን ነው ፎር ኤግዛምፕል ላይ ስንሰራ ነበር ስለዚህ ቺን ኤ እና ቢ ለማግኘት ምንድነው ኤን ለምሳሌ አንድ ላይ ስንት ብደምነው ኔጌቲቭ 3 የሚሆነው ለኤ ማለት ነው ስለዚህ ቲ ኢዝ ኢኳል ቱ ምን ይሆናል ማለት ነው አንድ ላይ ስንት ብደምነው ኔጌቲቭ 3 የሚሆነው ኔጌቲቭ 4 ብደምነው 1 + ኔጌቲቭ 4 ኔጌቲቭ 3 እዚህኛው ላይስ ኔጌቲቭ 4 ላይ ስንት ብደምነው ፖዚቲቭ 2 የሚመጣው ወደ 2 ትራንስሌት የሚሆነው ስንት ነው 6 ማለት ነው ኔጌቲቭ 4 + 6 2 ነው የሚሆነው ስለዚህ ትራንስሌሽን ፖይንታችን ኔጌቲቭ 4 እንደ 6 ይሆናል ማለት ነው ከዛን ዘን ፋይንድ ዘ ኢሜጅ ኦፍ ዘ ላይን l = 5x + 4y + 9 = 0 የተሰጠን እዚህ ጋር ምን ብለን ትራንስሌሽን ፖይንቱን የዚህን x ለማግኘት x prime x translate is equal to x minus x value እዚህ ጋር ትራንስሌሽን ፖይንቱ x value ስንት ነው ኔጌቲቭ 4 so x minus ኔጌቲቭ 4 plus ይሆናል plus 4 ማለት ነው so እዚህ ጋር x ለማግኘት ምን እናደርጋለን x is equal to x prime x translate ይሆነው ሲቀነስ 4 ይሆናል ማለት ነው ስለዚህ እዚህ ጋር 5 into ብለን x minus translation pointታችን x 4 ነው x minus ኔጌቲቭ 4 ስናደርግ positive ይሆናል positive x plus 4 ሆነ ማለት ነው የዋይንም እንደዛ y into y minus 6 አይደለ የx value እዚህ ጋር translation point ላይ ማለት ነው ይሄን ላጥፋላችሁ እንዳይቀየጥባችሁ ከtranslation point ጋር እንደዚህ ካደረግን በኋላ ይሄ እዚህ ጋር ይዘጋል ዜን plus 9 equal to 0 እንላለን ማለት ነው ሶ ይሄን ወደ ውስጥ እናበዛዋለን 5x 5x plus 20 plus እዚህ ጋር አራት ነው አይደል ያረግነች ዋይ እንዳትመስላችሁ አራት ነች 4 into
y minus 6 ነው ያለው so 4 times y 4y ነው 4y minus 4 times 6 24 ነው plus 9 equal to 0 ማለት ነው ከዛም በኋላ እዚህ ጋር 5x variable ነች እንደነበረ እንተዋታለን 5x plus 4y variableውን ወደ አንድ ፊት እናደርገውና ከዛ እነዚህ እንደምር 20 ሲቀነስ 24 negative 4 negative 4 ሲደመር 9 5 ነው so plus 5 equal to 0 ማለት ነው ስለዚህ ለዚህ ማለት ነው translation point translation equation translation line 5x plus 4y plus 5 ይሆናል ማለት ነው ስለዚህ ለአንደኛ ጥያቄ መልሳችንን በዚህ መልኩ መመለስ እንችላለን ማለት ነው ወደ ሁለተኛው ጥያቄ እናልፋለን ሁለተኛ ጥያቄ if translation t take the origin to 0 in the positive 2 0 in the ከኦሪጂን origin ወዴት ነው የሄደው ወደ 0 እና 2 point translate አረገ ማለት ነው t አሁን አይታወቅም ማለት ነው ምንድነው የምናረገው ነው ያለው origin ማለት point 0 0 2 point 0 in the 2 ማለት ነው ወደዚህ ትራንስሌት አረጋለሁ so translation point to ለማወቅ ምንድነው ያለው አንድ point ወደ ሌላ point translate ሲያረግ እዚህ ላይ የሆነ ቁጥር ደምረን ይሄ ይመጣ ያ የደመነው ቁጥር ስንት ነው ስለዚህ 0 ላይ ስንት ብንደምር ነው 0 የሚመጣ ስንት ብንደምር ነው 0 ብንደምር ነው ለx value 0 0 ላይ ስንት ብንደምር ነው 2 የሚመጣ 2 ብንደምር ነው ስለዚህ 2 positive 2 ማለት ነው ስለዚህ translation point to 0 in the 2 ይሆናል ማለት ነው then find each of the following lines ነው የሚለን የዚህ ኢሜጁን የእያንዳንዱን ፈልጉ ነው ኤል የተሰጠን ይሄ ነው so ይሄንን ከፈለክ ወደዚህ አመጣዋል ወይኛውን ወደዚህ ወስዳለሁ ይሄንን ወደዚህ ልውሰደውና ምን ይሆናል 3x minus y minus 1 equal to 0 ነው የሚሆነው ማለት ነው ከዛ ምን እናደርጋለን እዚህ ጋር x value 0 ነው እንደምታስ ስለዚህ 3 into x minus 0 x minus 0 minus y minus 2 equal to minus 1 አለችን እሷ እንዳንልፋት እቺኛውን ማለት ነው ስለዚህ minus 1 equal to 0 ማለት ነው ይሄን እንዲህ ስናደርግ ይሄ 3 times x 3x ነው እዚህ ጋር ያው ከx ላይ 0 ስንቀንስ x ነው የምናገኘው ስለዚህ 3x minus y plus 2 ነው አይደል እቺ ኔጌቲቭ ይሄ ውቅነፍ ውስጥ ያለው ሁለቱንም ስለምታበዛ plus 2 minus 1 equal to 0 ይሆናል ስለዚህ ምን ይሆናል ማለት ነው 3x minus y ከሁለት ላይ አንድ ስንቀንስ ስንት ነው የሚመጣው ስለዚህ ከአንድ ላይ ከሁለት ላይ አንድ ስንቀንስ ፖዚቲቭ 1 ይመጣል ማለት ነው ፖዚቲቭ 1 equal to 0 ማለት ነው እንደዚህ አድርገን ለ a መልሳችን 3x minus y plus 1 is equal to 0 ማለት እንችላለን ወይም ደግሞ በሌላ መልኩ y in terms of x መጻፍ ከፈለኩኝ ምን ማድረግ እችላለሁ ይሄን እንዳለ 3x ንም 1 ንም ወደዚህ ወስዳለሁ ምን ይሆናል negative y is equal to negative 3x minus 1 ይሆናል ለwym ብቻውን ለማስቀረት ለnegative ለnegative ስናካፍለው 3x plus 1 ይቀርናል እንደዚህም ማስቀመጥ ትችላላችሁ ወደ ቢ ላይ እናልፋለን ቢ ላይ የተሰጠን በተመሳሳይ ሁኔታ ነው የምንሰራው አሁን ትራንስሌሽን ፖይንታችን ከቀድሙ ጋር አንድ አይነት ነው 0 እና 2 ነው ምኑ ሶ እዚህ ጋር መጣና ለy value የy እንሰጣለን የy value እዚህ ጋር 3 into y minus 2 ነው የy value ትራንስሌሽን ፖይንቱ ማለት ነው plus 1 into x minus የx value እዚህ ጋር ትራንስሌሽን ፖይንት ላይ 0 ነው 0 እንተካለን equal to 12 ማለት ነው ይህን ወደ ውስጥ እናበዛዋለን 3y plus plus 1 minus ነቻል እዚህ ጋር so minus 2 ነው የሚለው ስለዚህ እቺ 3 ለሁለቱም ስለቆመች minus 6 plus x minus 12 ማለት ይችላል እቺ 12 ወደዚህ አምጥቼ ማለት ነው is equal to 0
So ምን መጣ ማለት ነው x plus 3y minus negative 6 እና negative 12 negative 18 ማለት ነው equal to 0. ስለዚህ የዚህ translation image ይሄን ይሆናል ማለት ነው. ሁለተኛ ጥያቄንም በዚህ መልኩ ነው መስራት የምችሉት. ወደ ሶስተኛው ጥያቄ እናልፋለን. If image of the line 2x minus 3y is equal to 7 and the translation 2x minus 3y, then what is the translation vector of translation line in parallel to x axis or y axis? ማለት ነው እዚህ ጋር ምንድነው ከዚህ በፊት ግራፍ ስናይ እንዳየነው ስለዚህ አሁን የተጠየቅነው c ላይ ሶስተኛ ላይ ማለት ነው ይሄ ምንድነው ኢሜጅ ላይን ነው ማለት ነው የዚህ ኢሜጅ የቱ ነው ይሄ ነው then what is the translation vector of translation line which is parallel to x axis or y axis ይተባል ይሄ ትራንስሌሽኑ ምን ሆነ ነው ያለ ትራንስሌሽኑ parallel to x axis ወይም ደግሞ y axis ሲሆን ምን ይሆናል የፖይንቱ ነው ስለዚህ አሁን ለምሳሌ parallel ነው የምንለው translation point ለምሳሌ ለy axis parallel ሆነ የምንለው ለምሳሌ ለy axis parallel የሚሆኑ ግዴታ x is equal to የሆነ ነገር ነው ማለት ነው x is equal to ቁጥር ኮንስታንት 6 ሊሆን ይችላል x is equal to 3 over 2 ሊሆን ይችላል የሆነ ቁጥር ማለት እንደዚህ ለምሳሌ x ያው parallel to ምንድነው ማለት ነው parallel to x axis ነው ይሄ ስናየው እንደዚህ ማለት ነው ለምሳሌ x is equal to x is equal to 3 ነው ማለት ነው x is equal to 3 ነው ሁሌም x value 3 ነው ስለዚህ parallel to ለዚህ ለx ለy axis parallel ነው ማለት ነው ስለዚህ እዚህ ጋር የy value አሁን ምንድነው ማለት ነው እዚህ ጋር ለምሳሌ 3 ስንል የy value 0 ነው ማለት ነው የy value እዚህ ጋር 0 ነው ማለት ነው x is equal to 3 ላይ የy value እዚህ ጋር 0 ነው እነዚህ ጋር ለምሳሌ እዚህ ጋር የx የy value 2 ሆኗል 3 ነው የy value የፈለገውን ይሁን የx value ግን constant 3 ነው ማለት ነው ስለዚህ አሁን ይሄንን ስንሰራ መጠንቀቅ ያለብን ምንድነው ማለት ነው parallel to x axis ከተባልን ለx axis parallel ነው ከተባልን ደግሞ ለምሳሌ ይሄንን ላይን ብናይ ይሄኛው ለy axis parallel ነው ስንባል የምንሰራው ለy value 0 ሰጠን ማለት ነው ይሄ ለx ለy axis parallel ከተባልን ደግሞ እንደዚህ ማለት ነው ያው ለx axis parallel ከተባልን እንደዚህ ለምሳሌ x y is equal to 4 ነው ማለት ነው ይግራፍ y is equal to 4 ስንል እዚህ ጋር የx value ስንት ነው 0 ነበር ማለት ነው 0 ነው ማለት ነው ስለዚህ በዚህ መሰረት ምን ይሆናል ማለት ነው ይሄ አሁን ለx axis parallel ከሆነ እዚህ ጋር 2x minus 3y is equal to 7 ነው እዚህ ጋር ይሄና ይሄን እንደምታዩት አንድ አይነት ነው በሰባት ብቻ ነው የሚለያዩት ስለዚህ የx value እዚህ ጋር ስንት ነው ማለት ነው አሁን parallel to x axis ከተባልን የy value 0 ነው ማለት ነው ስለዚህ ለx value ስንት እንሰጣለን ማለት ነው parallel to x axis ከተባልን የx value 0 ነው ማለት ነው ስለዚህ ምን እናረጋለን ማለት ነው እዚህ ጋር ለx value 0 እንሰጣለን ማለት ነው ስለዚህ negative 3 y is equal to 7 ይሆናል ስለዚህ የy value ስንት ሆነ ማለት ነው over negative 3 over negative 3 ስናረግ y is equal to negative 7 over 3 ይሆናል ማለት ነው ስለዚህ ለx axis parallel ከሆነ equationችን ለx value 0 ስንሰጥ ለy value ስንት አገኘን negative 7 and 3 ማለት ነው ስለዚህ ለx value parallel ሲሆን ይሄን ይሆናል ለy value parallel ከሆነ ደግሞ የy value ምንድነው 0 ነው ማለት ነው ስለዚህ 2x minus 3y is equal to 7 ለy value 0 ከሰጠን 2x is equal to እዚህ ጋር 0 ተተካን 0 ነው የሚሆነው ስለዚህ 2x is equal to 7 so የx value እዚህ ጋር ምን ሆነ ማለት ነው ለ2 ለ2 ስናካፍለው
ሰባት ሁለተኛ ይሆናል ማለት ነው። ሰባት ሁለተኛ። ስለዚህ ለዋይ ቫሊዩ ደግሞ ፓራላል ሲሆን ትራንስሌሽን ፖይንቱ ስንት ይሆናል ማለት ነው? ለኤክስ ቫሊዩ ሰብን ኦቨርቱ ለዋይ ቫሊዩ ዜሮ ሰተን ማለት ነው። ሰብን ኦቨርቱ ለኤክስ ያገኘ ነው። ስለዚህ ትራንስሌሽን ፖይንታችን ለሶስተኛ ጥያቄ ምን ይሆናል ማለት ነው? ዜሮ ኤንድ ኔጌቲቭ ሰብን ኦቨር ስሪ ኦር ሰብን ኦቨር ቱ ኤንድ ዜሮ ማለት ነው። ስለዚህ ትራንስሌሽን ፖይንታችንን በዚህ መልኩ የሶስተኛን መስራት እንችላለን ማለት ነው። ኔክስት ታይም ሰርክል ነው የምናየው። እዚህ ጋር ሰርክል ይሄንን ያለን ሰርክል ትራንስሌሽን እስካሁን ምንድን ያየ ነው? ላይን ትራንስሌሽን ያየ ነው። ኔክስት ታይም ደግሞ ሰርክል ትራንስሌሽንን እናያለን። ጥያቄ ወይም ማስተያየት ካላችሁ ኮሜንት ላይ ጻፉልኝ።